ሴቶች በማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ተጠቃሚ ለማድረግ ተቋቁሞ ወደ ስራ ገብቶ የነበረው የሴቶች የልማት ቡድን የልማት ህብረት በሚል አዲስ አደረጃጀት ተዋቅሯል። ህብረቱ በስራ ዕድል ፈጠራና የልማት እንቅስቃሴ ላይ ያለውን አሰራር እንደሚከታተልም የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ገልጸዋል። የዝባለም ጌታነ ተጨማሪ አላት። ሴቶች በማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ተጠቃሚ እንዲሆኑ ለማድረግ የአማራ ክልል የሴቶች የልማት ቡድን ተቋቁሞ በስራ ላይ ይገኛል። የልማት ቡድኑ አደረጃጀቱን በማሻሻል የሴቶች የልማት ህብረት በሚል በአዲስ ተዋቅሯል። መዋቅሩ ይፋ ሲደረግ የተለያዩ የክልሉ የስራ ኃላፊዎች ተገኝተዋል። ሴቶች ሰልጥነው በጤና ኤክስቴንሽን እንዲሳተፉና በጤና ተቋም እንዲወልዱ እንዲሁም የጤና ክትትል እንዲያደርጉ የልማት ህብረቱ አስተዋጽኦ አለው ያሉት በአማራ ክልል ጤና ቢሮ የሴቶች ህጻናትና ወጣቶች ክፍል አስተባባሪ ዶክተር ትዕግስት ብሩ ናቸው። በተለይ የጤና ኤክስቴንሽን ፓኬጁ ውጤታማ እንዲሆን ከፍተኛ እገዛ ሲያደርጉ የነበሩ ሴቶች በልማት ህብረት ተደራጅተው እናቶች ጤና ተቋም ላይ ሄደው እንዲወልዱ፣ የእርግዝና ክትትል እንዲያደርጉ፣ የነብሰ ጡር ኮንፈረንስ እንዲያካሄዱ እነዚህ የልማት ህብረቶች ከፍተኛ ሚና ነበራቸው። አሁንም ያንን ለማጠናከር የሀብክመ ጤና ቢሮ ትኩረት ሰጥቶ እየሰራ ያለ ነው። ይሄ ብቻ ማለት በብቃት ተመዝኖ እንዲያልፉም ራሱን የቻለም ስልጠና እየተሰጣቸው ያለበት ሁኔታ ነው ያለው። በክልሉ 50% የህዝብ ቁጥር የሚሸፍኑት ሴቶች እንደመሆናቸው ሴቶች ላይ ቢሰራ ለመንግስትም ሆነ ለሴቶች ጠቀሜታ ያለው በመሆኑ በሁሉም ዘርፎች ማሳተፍ ያስፈልጋል። ለዚህም የልማት ህብረቱን በሚገባ ማደራጀት ተገቢ ነው ያሉት የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ ዝና ጌታቸው ናቸው። ሴቶች በክልሉ ካለው ቁጥር ወስዶ ሲታይ 50% እና በላይ ናቸው። ለዚህ እነዚህን የማህበረሰብ ክፍሎች ላይ መስራት ለመንግስትም ጠቀሜታ አለው፣ ስለ ሴቶችም ጠቀሜታ አለው። ስለዚህ እነዚህን በተለይ በማህበራዊ ዘርፍ፣ በጤና፣ በትምህርት፣ በኢኮኖሚ ዘርፍ፣ በግብርና፣ በቁጠባ ስራዎች እነዚህን መሰረት አድርጎ በሚሰሩ ስራዎች ሴቶች ራሳቸውም ተሳታፊ እንዲሆኑ ለመንግስትም ማበርከት ያለባቸውን አበርክቶ እንዲያበረክቱና በየአካባቢው ደግሞ በራሳቸው አቅም ሴቶች መደገፍ የሚችሏቸው ከተጋላጭ ማህበረሰብ ክፍሎች ጀምሮ ሊያደርጓቸው የሚችሉትን አስተዋጽኦ እንዲያደርጉና በቀጣይነትም ይህ አደረጃጀት እየተገመገመ የሚመራ እስከ ታች ድረስ እስከ ቀበሌ ድረስ በቀበሌ ስራ አስኪያጅ የሚወርድ ጥምረት ይኖረዋል። መመዘኛ መስፈርት ጭምር አለው። ሴቶች በማንኛውም የስራ መስክ የመደራጀትና የመጠቀም መብታቸውን ተጠቅመው ራሳቸውን ተጠቃሚ ከማድረግ አንጻር የልማት ህብረቱ አስተዋጽኦ አለው ያሉት ደግሞ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ናቸው። ሴቶች ይህንን የመደራጀት መብት በመጠቀም በመረጧቸው ልዩ ልዩ ዘርፎች በመደራጀት በሁሉም መስኮች እኩል ተሳታፊና ተጠቃሚ ከመሆናቸውም በላይ በሁሉም የልማት ዘርፎች እየተመዘገቡ ላሉት አመርቂ ውጤቶችና የተሳለጠ ስኬት በቀደሙት በርካታ ዓመታት የልማት ቡድን በሚል ስያሜ የሚታወቀው በአሁኑ ጊዜ ደግሞ የሴቶች የልማት ህብረት የላቀ ፋይዳ ያበረከተና በማበረከት ላይ የሚገኝ አደረጃጀት ነው። በመርሃ ግብሩ ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ህብረቱ የቆየውን የስርዓተ ጾታ አመለካከትና ኢፍትሐዊ የኢኮኖሚ ተጠቃሚነት ለማስወገድ አስተዋጽኦ የጎላ ነው ብለዋል። ይህ አደረጃጀት በህብረተሰቡ ዘንድ የቆየውን የተዛባ የስርዓተ ጾታ አመለካከት፣ ይህ ደግሞ ያስከተለውን ፍትሐዊነት የጎደለው የሀብት፣ የስልጣን፣ የስራ ወዘተ ክፍፍል ለማስወገድ የሴቶችን እኩልነት ለማረጋገጥ እንደ አንድ መታገያ መሳሪያ የምንጠቀምበት መሆኑን ማወቅም ያስፈልጋል። ህብረቱ የስራ እድል ፈጠራና የልማት እንቅስቃሴ ላይ ያለውን ቁርኝት የሚከታተሉ መሆኑን የገለጹት ደግሞ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ናቸው። በተለይ ስራ እድል ልማት ጋር የሚያመጣውን ፋይዳ ስፔሲፊክ ገብተን እዛ ጋር ባናይም በጥቅል በክልሉ የልማት የመልካም አስተዳደር የሰላም እንቅስቃሴ አደረጃጀቶች ምን ሚና ነበራቸው የሚለው አንዱ የምንከታተለው ስለሆነ የጋራ ስራችን እንደሆነ ታሳቢ ይደረግ።